እሺ እነዚህ ሁለት ሶፍትዌሮች ምንድናቸው? አንደኛው ፋስት ስቶን ሁለተኛ ደግሞ Wondwasher ወይም Filimora የሚባል የቪዲዮ ኤዲተር ነው። ስለዚህ ለዛሬ የምናየው ስለ ፋስት ስቶን ይሆናል። በነገራችን ላይ እነዚህ ሁለቱ እንትኖቹ የሚጠቅሙት በተለይ ፋስት ስቶን ለስክሪን ሪከርድ በተለይ ሌክቸር ለምትሰጡ ሰዎች ኮምፒውተሮቻችን ላይ ወይም ደግሞ ስልኮቻችን ላይ ብቻም ይሄን ፋስት ስቶን ስክሪን ሪከርድ እያንዳንድ ስክሪን ሪከርድ በመጠቀም ቪዲዮዎችን ማዘጋጀት እንችላለን ማለት ነው። እሺ ወደ ፋስት ስቶን ስንሄድ የፋስት ስቶን እቺ ነች ፋስት ስቶን ያው ለምታውቋትም ስንከፍተው ይሄ ይመጣልና ያንዳንዳቸውን ለማየት ሞክራለሁ። ለምሳሌ እዚህ ጋር በምንገባበት ጊዜ ኦፕን ፋይል ኢን ኤዲተር ይላል። እዚህ ጋር የምንፈልገውን ፋይል በማስገባት ኤዲት ማድረግ እንችላለን ማለት ነው። ይሄ ማለት ያ ያስቀመጥነው ፋይል ይኖራል። ስለዚህ ያንን ኤዲት ማድረግ ስንፈልግ እዚህ ውስጥ ማስገባት ማለት ነው። ኦኬ ኦፕን የሁለተኛው እዚህ ጋር ስንሄድ ለምሳሌ ካፕቸር አክቲቭ ዊንዶው ለምሳሌ ዊንዶዎች ላይ የምናየው ስክሪን ላይ የምንፈልገውን ቦታ ካፕቸር ማድረግ እንችላለን። ይኸው ልክ እዛው ላይ ክሊክ ስናደርግበት ካፕቸር ያደርጋል ማለት ነው። ወይል ይህ አንጉላር ሬጅን ነው። ይህንንም በምንነካበት ጊዜ ልክ ይታየናል አይነቱ ለክላም ፈልገው ሳይዝ ስናስገባ ይሄው እንደ መንፈልገው ይመጣልና ማለት ነው። ይሄኛው ደግሞ የምንፈልገውን በምንፈልገው ሪጅን ሪከርድ ለማድረግ ማለት ነው ወይ ደግሞ ካፕቸር ለማድረግ ማለት ነው። ለምሳሌ ይሄን እንወስድ ይሄው በዚች ወሰነለት ሼፕ መሰረት ያመጣልናል ማለት ነው። የኔክስት ኤንን ካፕቸር ፉል ስክሪን ብናይ ሙሉ የዊንዶውን ያሉትን እንትኖች ያሳየናል ማለት ነው። ይሄኛው ካፕቸር ስክሪን ዊንዶው ነው። ይሄ እንዴት ነው የሚሰራው? ልክ ስክሮል በሚናደርግበት ጊዜ ካፕቸር ያደርጋል ማለት ነው። ማውዛችን ሆነ ታች ፓዳችን ስክሮል በሚናደርግበት ጊዜ ማለት ነው። ሌላው ምንድን ነው? ካፕቸር ፊክስድ ሳይዝ ሪጅን ነው። በምንፈልገው ሳይዝ ለምሳሌ ቺ ፊክስድ ነች። ለምሳሌ በዚች ሪጅን ውስጥ ያለች ሆነ ክሊክ በሚናደርግበት ሰዓት ልክ እንደዚህ ይመጣል ማለት ነው። ሌላው እዚህ ጋር ነው ብዙ ጊዜ ሪከርዳችን የምንሰራው ስክሪን ሪከርደር በሚልበት ማለት ነው። ስለዚህ ይሄ ስክሪን ሪከርደር ውስጥ ስንገባ ምን ይመጣልናል? እዚህ ጋር ይከፍትልናል ማለት ነው። ልክ ስክሪን ሪከርደርን ክሊክ ስናደርግ ዊንዶው ኦብጀክት አለ። ሬክታንጉላር ሪጅን ከፈለግን ማድረግ እንችላለን። ፊክስድ ሳይዝ ሪጅን ማድረግ እንችላለን። ፉል ስክሪን ዊዛውት ታስክ ባር ማድረግ እንችላለን። ፉል ስክሪን ማድረግ እንችላለን። ስለዚህ በእነዚህ አማራጮች ሁሉ በምንፈልገው ሳይዝ አራሳችን ስክሪናችን ሪከርድ አድርገን ቪዲዮአችን መስራት እንችላለን ማለት ነው። ስፒከር ማይክሮፎን ፕላስ ስፒከር አለ። እዚህ ጋር በምንሄድበት ጊዜ ድምጽ ለምሳሌ ማይክሮፎን በምናደርገው ጊዜ ማየት እንችላለን። ለምሳሌ ሪከርድ አድርገን ስታርት እንለዋለን። እዚህ ላይ እስኪ
ሴቭ እናደርጋለን ሪከርድ ያደርጋለን ኦኬ ቲንክ ወይል እንግዲህ ስንከፍተው ምንድነው የሚመጣልን እነዚህ አማራጮች ይመጣሉ ሪከርድ በመናደርገው ምንድነው ሪከርድ ስናደርግ የምንናገረውን ድምጽ ሪከርድ ያደርግላን ከቪዲዮ ከአክሽኑ በተጨማሪ ማለት ነው ሁለተኛው ነገር ምንድነው ስፒከርስ ምንድነው ከአውቶፓችን ወይም ደግሞ ከስልካችን የሚወጣው ድምጽ አለ ማለት ምንድነው ሙዚቃ ሊሆን ይችላል እንዲሁም ቪዲዮ ሊሆን ይችላል ስለዚህ ያንን በመንከፍትበት ጊዜ ምን ይሆናል ድምጹንም ስክሪን ሪከርዱም አብሮ ሪከርድ ያደርግልናል ማለት ነው ግን ሌላው እኛ የምንናገረውን ግን ሪከርድ አያደርግም ማለት ነው ማይክሮፎን ምንድነው ማይክሮፎን ፕላስ ስፒከርስ ምንድነው ጀስት የሁለቱ ቅድም ያልናቸውን ያጣመረ ነው ማለት ነው ከስፒከሩ ስልካችን ወይም ደግሞ ከኮምፒውተራችን የሚወጣውን እንዲሁም ደግሞ የምንናገረውን ሳይመንትነስሊ ሪከርድ ያደርጋል ማለት ነው ኦኬ ይሄንን ለዛሬ ካለን እዚ ላይ ኦፕሽን የተለያዩ ሴቲንጎች አሉ ለምሳሌ ኳሊቲያችን ቤተር ጉድ ምናምን ማስቀመጥ እንችላለን በመንፈልገው ዙም ሬሾ ሪዞሉሽን ያስቀምጥልናል ሌላው ምንድነው ሃይላይት ማውዝ ክሊክ የማውዝ ክሊካችን ምንድነው ሳይዝ ማስቀመጥ ይችላል እስከ 100 ምናምን ማድረግ እንችላለን ስታር ስታይሊውን ወይም ሰርክል የሚል አለ ይሄ እንደየፍላጎታችን ይሆናል ማለት ነው ሌላው ምንድነው እዚ ውስጥ ኢዲት የሚለው ጋር ስንገባ ደግሞ ኢዲት ማድረግ እንፈልጋለን ኢዲት ማድረግ እንችላለን ለምን ቪዲዮ ላይ ስለሆነ ማለት ነው ነው ፋስት ስቶንን በመጠቀም የተለያዩ እንትኖችን ቪዲዮዎችን በመስራት ያለምንም ተጨማሪ HD ካሜራ ሌክቸሮችን በማዘጋጀት መልቀቅ እንችላለን ማለት ነው ቪዲዮዎችን ዛሬ ይሄን ይመስላል አመሰግናለሁ ሌላው ግን እንዳትረሱት የምፈልገው የተለያዩ ስራዎችን እየሰለመጣ ሰብስክራይብ ማድረጋችሁን እንዳትረሱት